ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። ዛሬ ከዚህ በፊት ስትጠይቁኝ የነበረውን ጥያቄ የመመለስበት ቀን ነው። በተለያዩ የዓለማችን ክፍል የምትገኙ የዩቲዩብ ቤተሰቦች የጠያቃችሁኝ ጥያቄ አለ። እስካሁን የማቀርባቸው የተቀረጹ ቪዲዮዎች ናቸው፣ አዘጋጅቼ ነው የማቀርበው። ነገር ግን ላይቭ ወይም ደግሞ ኦንላይን መማር የምትፈልጉ ብዙ የዩቲዩብ ቤተሰቦች በውጭም ሀገር ያላችሁ፣ በሀገር ውስጥም ሆናችሁ በተለያዩ የሀገራችን ክፍል የምትገኙ ወንድሞቼ እና እህቶቼ ጠይቃችሁኛል። ይህንን ጥያቄ ደግሞ አሁን በዙም በማስተማር ይህንን ጥያቄያችሁን መልሳለሁ ብዬ አስባለሁ። በየትኛውም የዓለማችን ክፍል ላይ ያላችሁ በኪቤዝ ላይ ሪኮርዲንግ፣ ሚክሲንግ እና ማስተሪንግ፣ የኪቦርድ ወይም ደግሞ የፒያኖ ትምህርት፣ የጊታር ትምህርት እና የቮካል ትምህርት መማር የምትፈልጉ ሁላችሁም በዚህ አሁን በስክሪኑ ላይ በምትመለከቱት ወይም ደግሞ በ0986893535 በዚህ ስልክ ቁጥር ላይ ደውላችሁ መመዝገብ ትችላላችሁ። ጊዜውን የሚመቻችሁን ጊዜ አመቻችቼ ላስተምራችሁ ተዘጋጅቻለሁ። ይህንን የማስተማሪያውን ወይም ደግሞ የመዝገባውን ጊዜ አጠር ያለ ጊዜ ነው ያደረግኩት፣ ምክንያቱም ትምህርቱን ቶሎ መጀመር ስላለብን ቅድሚያ ለተመዘገባችሁ ሰዎች ቅድሚያ ሰጥቼ ትምህርቱን እጀምራለሁ። ስለዚህ መማር መመዝገብ የምትፈልጉ ከዚህ በፊት የጠየቃችሁኝ ሰዎች ወይም ደግሞ ይህንን ቻናል እየተመለከታችሁ መማር የሚፈልጉ ሌሎች የምታውቋቸው ሰዎች ካሉ ኦንላይን በዙም መማር ይችላሉ። ስለዚህ ይህንን እድል እንዲጠቀሙ ለሌሎች ሰዎች እንድትነግሩ፣ እናንተም የምትማሩ ከሆነ መማር የምትፈልጉ ከሆነ ፈጥናችሁ እንድትመዘገቡ አሁን የነገርኳችሁን ወይም ደግሞ በ0986893535 ላይ ተመዝግባችሁ ትምህርቱን መከታተል ትችላላችሁ። ልክ በአንድ ክፍል ውስጥ አብሮ እንደሚገኝ ሰው ለማስተማር ሞክራለሁ። እንዲሁም በተጨማሪ ኪቤዝ ላይ ሪኮርዲንግ፣ ሚክሲንግ፣ ማስተሪንግ የምትማሩ ደግሞ ወንድሞቼ እና እህቶቼ ለእናንተ ደግሞ ልክ የኔን ኮምፒውተር ከእናንተ ኮምፒውተር ጋር በማገናኘት በሶፍትዌር እናገናኝና ቀጥታ እናንተም እኔ ላይ የተጫኑትን ሶፍትዌሮች እንድትጠቀሙ ማውዙንም እናንተ እንድትጠቀሙ አድርጌ በቀጥታ የምትማሩበትን ዘዴ አመቻችቻለሁ። ተመዝገቡ። በእርግጠኝነት ኢንተራክቲቭ በሆነ መልኩ ማለት ነው፣ እናንተም እኔም በደንብ ልንግባባና ወይም በደንብ እናንተን ልረዳችሁ እናንተም እኔን ልትረዱ በምትችሉ መንገድ ትምህርቱን ለመስጠት እሞክራለሁ። አጭር ጊዜ ነው ለምዝገባ የሰጠሁት። በዚህ ጊዜ ውስጥ ተመዝገቡ። በእርግጠኝነት የምትማሩበት የምትጠቀሙበት እንደሚሆን ተስፋ አደርጋለሁ። ሰላማችሁ ይብዛ።